ይህ አዋዜ ነው። የግብፁ ፕሬዚደንት ጀነራል አልሲሲና የኤርትራ አቻቸው አቶ ኢሳያስ አፈወርቂ በካይሮ ተገናኝቶ መምከራቸውን ኤቢሲ አስታወቀ። ሁለቱ ፕሬዚደንቶች የተገናኙት ግብፅ ከሱዳን ጋር በድንበር የተነሳ ከኢትዮጵያ ጋር ደግሞ በናይል ውሃ ላይ በሚሰራው ህዳሴ ግድብ የተነሳ ጫፍ የደረሱ ውጥረቶች ውስጥ በገባችበት ሰዓት ነው። ግብፅ ከሞላ ጎደል የኢትዮጵያን የሚያክል 90 ሚሊዮኖች ውስጥ የደረሰ የህዝብ ቁጥር ያላትና ከጠቅላላ ምድረ በዳ በረሃ ከሆነ ምድሯ ከዘጠና በመቶ በላዩ ሰው ሊኖርበት የማይችል ሲሆን ይህ ሁሉ ህዝቧ በጠቅላላ የሚኖረው በቀሪው ከአስር በመቶ ባነሰ መሬት ላይ መሆኑ ይታወቃል። በዚህም የተነሳ ነው ግብፅን ናይል እየሰራት አገር የሚባለው። የግብፅ ብሔራዊ ደህንነት ውሃዋ ነው የሚለውም አስተሳሰብ የመነጨው ከዚህ እውነታ በመነሳት ነው። በዚህም መሰረት ኢትዮጵያ በማትቀበለው የ1959 የቅኝ ግዛት ስምምነት መሰረት ግብፅ ስታገኝ ከኖረችው 55.5 ቢሊዮን ኩብ ዓመታዊ የአማካኝ ውሃ ላይ አንዲት ጣሳ እንዲቀነስ ዝግጁ አይደለችም። እሱም ሆኖ በቂ ውሃ እያገኙ አይደለም፣ የውሃ እጥረት አለብኝ በማለት በማማረር ነው የምትታወቀው። በመጪው የኢትዮጵያ ክረምት ድረስ ይጠናቀቃል ተብሎ የሚጠበቀውና 74 ቢሊዮን ኩብ ውሃ መያዝና 6400 ሜጋዋት ኤሌክትሪክ ኃይል ማመንጨት ይችላል የሚባለው ህዳሴ ግድብ ውሃ መሙላት ሲጀምር ድርሻዬን ይቀንስብኛል ብላ ግብፅ በቁሟ ትባትታለች። ኢትዮጵያ የውሃ ድርሻሽን አይነካም እያለች ብታረጋጋም ግብፅን ዓመታዊ የ55.5 ቢሊዮን ኩባ ባለመብት ያደረጋትን የ1959 ስምምነት ግን አትቀበለውም። በዚህም የተነሳ የቴክኒክ አጥኚ ቡድኑ መመሪያ ሆኖ እንዲካተት አልፈቀደችም። የኢትዮጵያ መከራከሪያ እሷ ባልተሳተፈችበትና የቅኝ ገዢዎች ስምምነት በሆነው በ1959 ውል ልገዛ አልችልም የሚል ነው። በዚህም የተነሳ ግብፅ የቴክኒክ ጥናቱ ዓላማ የሞት ሽረት ጉዳይ ነው የምትለውን የውሃ ድርሻዋን አለመደፈር ማረጋገጥ ይሆን ዘንድ መነሻ ሆኖ እንዲገባ ወይም መመሪያ ሆኖ እንዲያገለግል ብትፈልግም ኢትዮጵያ በበኩሏ ቀደም ባለው ባልኩት ምክንያት የተነሳ ውሃውን የምንጠቀመው በፍትሐዊ ክፍፍል መሠረት ነው እንጂ በቅኝ ግዛት ውል አይደለም፣ ለእኛም ህዳሴ ግድብ የሞትና ሽረት ጉዳይ ነው ስትል መመለሷ የሚታወቅ ነው። ለግብፅ የባሰባት የ1959 የቅኝ ግዛት ውል ተጠቃሚና በየዓመቱ 18.5 ቢሊዮን ኩብ ውሃ በአማካይ ስትካፍል የኖረችዋ ሱዳን ከኢትዮጵያ ጋር መወገኗ ነው። ከምክንያቶቿ አንዱ ከግብፅ ጋር ሐላያዊ ትሪያንግል በሚባለው የቀይ ባህር ዳርቻ ወሰኗ በኩል የይገባኛል ውዝግብ ስላለባት ነው። ሱዳን ሐላይብ ትራያንግል በግብፅ አስተዳደር ስር ነው። ይህን ሶስት ጎን አወዛጋቢ ግዛት የግብፅ የራሴ ነው ብላ ከማስተዳደሩ አንጻር ከሳውዲ አረቢያ ጋር ባደረገችው የባህር ግዛት ክፍፍል የኔ ሊሆን የሚገባ የውሃ ይዞታ በሁለቱ መካከል ተቃርጠውብኛል ስትል ሱዳን ትከሳለች። በዚህም የተነሳ አምባሳደሯን ከካይሮ አስጠርታ የድንበር ውዝግቡ ወደ ተባበሩት መንግስታት የጸጥታ ጥበቃ ምክር ቤት ይዘውት እንዲሄዱ ብጠይቅም ግብፅ እንደተለመደው በጀ አላለችም። የሱዳኑ አልበሽር የግብፅ የውሃ ዋስትና ጉዳይ የመላው አረብ የደህንነት ጉዳይ ነው በማለት ከካይሮ ጎን እጅና ጓንት የሆነችውን ሳውዲ አረቢያና የሰላጤውን አገሮች ለመበገር በኦቶማን ቱርኮች ዘመን ቅልጥ ያለ ወደብ የነበረውን ሲአኪን ደሴትን ለቱርክ የባህር ኃይል ጦር ስፈርነት ፈቅደዋል። ፕሬዚደንት ኤርዶገን በዛን ሰሞን ወደ ሱዳን ብቅ ብለው ሞቅ ያለ ቆይታ አድርገው ተመልሰዋል። የሱዳኑ በሽር ከኋላቸው የነ ሳውዲና ግብፅ ባላንጣ የሆነችው ኳታርንም አሰልፈዋል። አየር ኃይላቸውን የአሜሪካውን F-35 ተገዳዳሪ በሆነው ራሽያ ሰራሽ ሚግ-35 ጭምር ያስታጠቁ ሲሆን S-300 የተባለውን ዘመናዊ የራሽያ አየር መከላከያ እንዲሸጡላቸው የራሽያን ፕሬዚደንት ፑቲንን ባለፈው የሞስኮ ጉብኝታቸው ጠይቀው ነበረ። የሱዳን አጋር ቱርክ ምንም እንኳ የኔቶ አባል ሀገር ብትሆንም S-400 የተባለውን እጅግ ዘመናዊ ጸረ አውሮፕላን የራሽያ
የአየር መከላከያ ሚሳኤል በአያሌ ቢሊዮን ዶላሮች መግዛቷ የሚታወቅ ነው። S-400 ማለት ሚሳኤሉ ከሚጠመድበት ቦታ በወፍ በረር በ400 ኪሎ ሜትር ሬዲየስ ውስጥ ትውር የሚል ማንኛውንም የጦር ጀት ቀንድቦ መጣል ይችላል። ኤርዶጋን ሲዋኪን ደሴትን የፈለጉት በኤደን ሰላጤና በቀይ ባህር በሳውዲ አረቢያና በምስራቅ አፍሪቃ መካከል ጉብ ያለ በመሆኑ ነው። በዚህ በኩል ሱዳን፣ ኢትዮጵያ፣ ቱርክና ኳታር ሰልፋቸውን ሲያሳምሩ፣ ግብፅ ደግሞ በኢትዮጵያ አናት በኩል ኤርትራ ገብታለች የሚሉ ዜናዎች በሚድል ኢስት ሞኒተር እና በአልጀዚራ ተዘግበዋል። ኤርትራ ሐሰት ነው ስትል አስተባብላለች። እንደ ዜና ዘገባዎች ከሆነ የግብፅ በመቶዎች የሚቆጠር ጦር እስከ ዘመናዊ የጦር መሳሪያዎቹ የሱዳን ድንበር አጠገብ በሚገኘው የተባበሩት አረብ ኤሚሬቶች ጦር ሰፈር ነው የከተመው። የተባበሩት አረብ ኤሚሬቶች፣ ሳውዲ አረቢያና ግብፅ ጸረ ኳታር ሽርክና አላቸው። ኤርትራ በወገኗ አሰላለፏ ከነ ሳውዲ መራሽ ሰላጤዎችና ከግብፅ ጋር ነው። ባለፈው በእሷና በጅቡቲ መካከል ከሚያወዛግበው የራስ ዱሜራ የድንበር ተራራ የሁለቱን ተወዛጋቢ የአገሮች ጦር ሰራዊት ይጋርድ የነበረው 400 የኳታር ሰላም አስከባሪ ጦር ሰራዊት አስመራ አቋሟን ከነ ሳውዲ ጋር ማድረጓን እንዳወቀ ነቅሎ መሄዱ የሚታወቅ ነው። የኳታር ወታደሮች እግር መንቀልን ተከትሎ የኤርትራ ወታደሮች ራስ ዱሜራን በእጃቸው አስገብተዋል የሚባለው በዜና ዘገባዎች፣ ጅቡቲ አሁንም እግዚኦቷን ለአፍሪካ ሕብረት እያሰማች ነው። እንግዲህ ከዚህ አጠቃላይ የተወጠረ ሁኔታ መሃል ነው የግብፅና የኤርትራ መሪዎች በካይሮ ተገናኝተው የመከሩት። ሁለቱ መሪዎች በካይሮ ቤተ መንግሥት በተስተናገዱበት ውይይት ያወጡት መግለጫ የግብፁ ፕሬዚደንት ቃል አቀባይ እንዳሉት ሁለቱ ወገኖች አሁን ከተፈጠረው ሁኔታ አንጻር የክልሉን ደህንነትና መረጋጋት ለመደገፍ የተፋፋመ ትብብራቸውን ለመቀጠል ተስማምተዋል ይላል። ፕሬዚደንት ኢሳያስ ግብፅን ሲጎበኙ የአሁኑ አምስተኛ ጊዜያቸው ነው። ሱዳን በእኔ ላይ የተነሱ አማጽያንን ትረዳብኛለች ስትል ግብፅን በተጨማሪ ትከሳለች። ግብፅ በበኩሏ ቅጥል የሚያደርጋት ሱዳን የህዳሴ ግድብን በተመለከተ ከኢትዮጵያ ጎን መሰለፏ ነው። እንደ መካከለኛው ምስራቅ ዜና ምንጮች ዘገባ ከሆነ የግብፅ ጦር ኤርትራ ገብቶ የተባበሩት ኤሚሬቶች ጦር ሰፈር በሚገኝበት የሱዳን ድንበር በኩል መስፈሩ ሱዳን በሺዎች የሚቆጠሩ ወታደሮችን በዛ ድንበር አኳያ እንድታሰፍር አስገድዷል። የኤርትራና የሱዳን ድንበር ተዘግቷል። ወዲህ በኩል ኢትዮጵያም የግብፆችን መድረስ ተከትሎ ጦር ኃይሏን ወደ ድንበር ማስጠጋቷ ይዘገባል። ኢትዮጵያ በአፍሪቃ ምድር በአይነቱ አንደኛና ብቸኛ የሆነውን ህዳሴ ግድብ የሚጠበቅበትን 6400 ሜጋዋት ኤሌክትሪክ ኃይል ለማመንጨት የሚያበቃውን 74 ቢሊየን ኩብ ውሃ ሞልታ የጨረሰችለት ዓመታት የሚፈጅ ነው። የማይታገሏት ቦኖ አስቀጂ ሆነች ማለት ነው በትና አነጋገር፣ ወይም ውሃውን ተቆጣጠረች። ይሁንና እዚህ ግቧ ላይ ከመድረሷ በፊት ነው እንግዲህ የግብፁ ጀኔራል ባለፉት ከጥቂት ሳምንታት በፊት ያልተብራራ ሾላ በድፍን የሆነ ከባድ ማስጠንቀቂያ የሰጡት። ብሔራዊ ደህንነታችንን የመጠበቅ አቅምና ችሎታ አለን። ውሃ ማለት ብሔራዊ ደህንነታችን ማለት ነው 4 ነጥብ ሲሉ ዝተዋል። የግብፅ ፕሬዝደንታዊ ቃል አቀባይ ባሳም ራዲ የሁለቱን መሪዎች የውይይት ጭብጥ በገለጹበት ወቅት አክለው እንደገለጹት ግብፅና ኤርትራ የክልሉ ደህንነትና መረጋጋት ሲሉ የአፍሪካ ቀንድና የባብ አልማንዳብ ሰርጥ ማለታቸው ነው ብለዋል። መቀመጫውን በኳታር ዱሃ ያደረገው አልጀዚራ ግብፅ ጦሯን ከነዘመናዊ ትጥቁ